አክብሮታዊ ሰላምታችን በእያላችሁበት ይደረሳችሁ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ ለሰቀዳሜ ሚያዝያ 8 ቀን 2014 ዓመተ ምህረት የሸገር ታይምስ ለዩ የመረጃ ጠንቅሮቻችን እንደሚከተለው ተሰናድተዋል። በለቱ የመረጃ ጠንቅሮቻችን የምናገራችሁ ጉዳዮችን አበይት ነጥቦችን አስቀድመን እናስተዋውቃችሁ። ዛሬ በማለዳው የጠቅላይ ሚኒስትር አብይ አህመድ ቢሮ የደረሰው የአሜሪካን ቀጭን ትእዛዝ፣ ጌታቸውን ያስፈነደቀው የነጭ ቤተ መንግስት የምስራችና መቀለ የደረሱት የህወሳድን እንግዶች ጉዳይ፣ ኢትዮጵያ ከኦሊሶጎኖ ባሳንጆ ውጪ ወደ ውጪ ያለችበት የትግራይው ድርድር ጉዳይ፣ እንደዚሁም የኢትዮጵያን መሬት አረክተም ስላለችው የተባበሩት መንግስታት ድርጅት ኮሚሽን የመረጃ ጥንቅራችን ተከታዩን ዳሰሳ ያደርጋል። እንደተለመደው እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች፣ እንደዚሁም የመረጃ ጥንቅሮች ላይክ፣ ሼር አድርጉ። ለቻናላችን አዲስ ሆናችሁ ደግሞ ሰብስክራይብ ያደርጋችሁ ወዳጅነታችሁን አጠናክሩ ብለናል። ወደ ጉዳያችን እናምራችሁ። መቀለ ሲጠበቁ የነበሩ ህወሳድን የእርዳታ ቁሳቁሶችን የጫኑ ተሽከርካሪዎች ዛሬ ደርሰዋል። በተባበሩት መንግስታት ድርጅት ጥላ ስር የሚንቀሳቀሰው የዓለም ምግብ ፕሮግራም አስተባባሪነት የሰብአዊ እርዳታ የጫኑ ተሽከርካሪዎች መቀለ ደርሰዋል። የድጋፍ ስርጭቱ በዚህ ሳምንት በሰሜን ምዕራብ ትግራይ እንደሚጀምርም የዓለም ምግብ ፕሮግራም አስታውቋል። እርዳታው ለ43000 የአስቸኳይ ጊዜ እርዳታ ለሚሹና በከፍተኛ ሁኔታ ተጋላጭ ለሆኑ 24000 ህጻናትና እናቶች ተደራሽ ይሆናል ነው የተባለው። የዓለም ምግብ ፕሮግራም በማህበራዊ ትስስር ገጹ እንዳስታወቀው 50 እርዳታ የጫኑና ነዳጅ የያዙ ቦቴዎች በሰላም መቀለ ደርሰዋል። ተሽከርካሪዎቹ ምግብ፣ አልሚ ምግቦችና ሌሎች ህይወት አድን ቁሳቁሶችን የጫኑ ናቸው። ከነዚህ ውስጥ 1000 ሜትሪክ ቶን ስንዴና የተለያዩ ጥራጥሬ ሲሆኑ 700 ሜትሪክ ቶን ደግሞ አልሚ ምግቦችን ጨምረው የጤና ንጽህና መጠበቂያዎች ይገኙበታል። ከዚህ በተጨማሪ 115000 ሊትር ነዳጅም ከሰብአዊ እርዳታው ጋር መቀለ ደርሰዋል። አሜሪካ እነዚህ ወታደን የሰብአዊ ድጋፎች ወደ መቀለ ከተማ መግባታቸውን አድንቃለሁ፣ ይህንን ላደረገ ሁሉ ምስጋና ያደረሳቸው ስትል ዛሬ ማለዳ ባወጣቸው መግለጫ ይፋ አድርጋለች። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ባወጡት መግለጫ የአሜሪካ መንግስት 1700 ሜትሪክ ቶን ህይወታድን እርዳታዎችን ጭነው ወደ መቀለ የገቡ ተሽከርካሪዎችን በጎ ጅምርና የሚደነቅ መሆናቸውን ይገልጻል ባይ ናቸው። ለዚህ ተግባር ደግሞ የፌዴራል መንግስቱን፣ የትግራይና የአፋር ክልል መንግስታትን፣ እንደዚሁም የአሜሪካ መንግስትና አጋሮችና የእርዳታ ድርጅት ሰራተኞችን አመስግነዋል፣ አድንቀዋል። ከዚህ በኋላ በቂ ያልተገደበ ቀጣይነት ያለውና በምንም አይነት ሁኔታ የማይደናቀፍ የእርዳታ አቅርቦት ወደ ትግራይ ክልልም ሆነ ችግር ለደረሰባቸው የአፋር ማህበረሰብ አባላት እንዲገባ የኢትዮጵያ ፌዴራል መንግስትና የአፋር ክልል መንግስታት ኃላፊነት ሊወስድ ይገባል ባይ ናቸው አንቶኒ ብሊንከን በዚህ ማሳሰቢያቸው። የውጭ ጉዳይ ሚኒስትሩ አክለውም በትግራይ የተቋረጡ የኤሌክትሪክ፣ የቴሌኮምና የባንክ እንደዚሁም ሌሎች መሰረታዊ አገልግሎቶች በድጋሚ እንዲጀመሩ ሲሉ ወደ 4 ኪሎ በላኩት መልእክት ነው ማሳሰቢያቸውን የገለጹት። ህወሓት ከአፋር ክልል ኤረብቲ ወረዳ ታጣቂዎችን ማስወጣቱን ያደነቁት አንቶኒ ብሊንከን የኢትዮጵያ ፌዴራል መንግስትም ሆነ ህወሓት ጥላቻን ማስወገድ ለእርቅና ለሰላም እጅግ አስፈላጊ መሰረት ነው በሚል ምክራቸውን ለግሰዋል። ሁለቱ ወገኖች ወደ ድርድርና ሰላማዊ ውይይት የሚያስገባቸውን መንገድ መጀመር አለባቸው ሲሉ የመከሩት ሚኒስትሩ ይህን ድርድር ወደ ዘላቂ ሰላምና ግጭቱን ለአንዴና ለመጨረሻ ጊዜ የሚፈታ መሆን አለበት ባይ ናቸው። በትግራይ የተቋረጡ መሰረታዊ አገልግሎቶች በድጋሚ ሊጀመሩ የሚችሉትም በዚሁ ዘላቂ የግጭት ማቆም ሂደት ብቻ ነው ብለዋል። የኢትዮጵያ ህዝብም ሰላም የሚያገኘው በዘላቂነት ጦርነቱን ለማስቆም ሲወሰን ብቻ ነው ብለዋል። በዚህ ጦርነት ሐሰተኛ ወንጀላዎችን፣ መግለጫዎችን ወደ አንድ ወገን ብቻ ያዘነበሉ አቋሞችን በማንጸባረቅ እጃቸውን ያስረዘሙ የአሜሪካ ቁንጮ ባለስልጣን ናቸው በሚል የሚከሰሱት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ይህንን መግለጫ በደስታ የተመለከቱት የህወሓቱ ቃል አቀባይና የዶክተር ደብረጽዮን ገብረ ሚካኤል አማካሪ ጌታቸው ረዳ ቃለውት በእኛ በህወሓቶች ዘንድ የሚከበርና የሚፈጸም ነው ባይ ናቸው። በተለይ ለትግራይና ለአፋር ክልል መንግስት ጨምሮ ያልተገደበ የሰብአዊ አቅርቦት መድረስ አለበት የሚለውን የውጭ ጉዳይ ሚኒስትሩን አቋም አቶ ጌታቸው ረዳ አስተጋብተውታል። አንቶኒ ብሊንከን ከዚህ ውጭም ሌላ አቋም አንጸባርቀዋል። በዛሬው መግለጫቸው ከሰሞኑ በአምነስቲ ኢንተርናሽናልና በሂውማን ራይትስ ዎች በጥምረት የወጣውን በወልቃይት ጠገዴ ላይ መሰረት ያደረገውን ሪፖርት የበዛ ስጋት ገብቶናል በሚል ገልጸውታል። ከሰሞኑ በአዲስ አበባ በሾመቻቸው የኤምባሲ ጉዳይ አስፈጻሚ አምባሳደር ጃኮብሰን በኩል እጇን ቤተ ክህነት አስገብታ ከአቡነ ማቲያስ ጋር የተገናኘችው አሜሪካ የተለመደውን ለቅሶ ለህወሓት አልቅሳለች ተብሏል። ብሊንከን እንደሚሉት የኢትዮጵያ ሀገር መከላከያ ሰራዊትና የአማራ ልዩ ኃይል በወልቃይት ጠገዴ አካባቢ በትግራይ ተወላጆች ላይ የተፈጸሙ በደሎችን፣ በዘር ላይ የተመሰረቱ ግድያዎችና መጠነ ሰፊ እስሮችን እናወግዛለን ባይ ናቸው። በዚህ አካባቢ የውጭ ጥናት ቡድን እንዲገባ የኢትዮጵያ መንግስት መፍቀድ እንዳለበት የአሜሪካ መንግስት ይሞግታል የሚለው የብሊንከን መግለጫ በሰሜን ምዕራብ ኢትዮጵያ የአሜሪካ ወታደሮችን በሰላም አስከባሪ ኃይል ሰበብ ለማስገባት የሚደረገውን ጥረት በአዳዲስ ቀለሞች እየቀቡ ማምጣታቸውን ቀጥለውበታል በሚል ትችትም ደርሶባቸዋል። ለዚህ ደግሞ ኢትዮጵያ ፈጽሞ አልቀበለውም ባለችውና የአሜሪካና የተባበሩት መንግስታት ድርጅት ወንበር ያላቸው የአውሮፓ ሀገራት ሊጭኑባት የፈለጉትን የተባበሩት መንግስታት ድርጅት የኮሚሽን ኤክስፐርቶች በኢትዮጵያ በተለይም በትግራይ ክልል እንደዚሁም በወልቃይት ጠገዴ አካባቢዎች ጥናት እንዲያካሄድ ሊፈቀድ ይገባል በሚል ለ4 ኪሎ በላኩት ደብዳቤ አሳስበዋል አንቶኒ ብሊንከን። የጠቅላይ ሚኒስትር አብይ አህመድ መንግስት ግን ይህን ኮሚሽን በፍጹም በጀት ሊመደብለት የኢትዮጵያን መሬትም እንዲረግጥ አልፈቅድም በሚል ለጸጥታው ምክር ቤት ያቀረበው ጽሁፍ በኬንያ፣ በጋና፣ ቻይና፣ ሩሲያና ሌሎች ሀገራት ድጋፍ እንዳገኘ የሚታወስ ነው። አሜሪካ ግን ዛሬ በአንቶኒ ብሊንከን በኩል ባወጣቸው መግለጫ እንደዚሁ ማሳሰቢያ ይህ የመንግስታት ድርጅት ኮሚሽን ኤክስፐርቶች ቡድን በግድ ምዕራብ ትግራይ በሚሉት ወልቃይት ጠገዴ መግባትና ጥናት ማካሄድ አለበት ሲል በድጋሜ አቋሙን አንጸባርቋል።
የኢትዮጵያ መንግስት ከህዋት ጋር ድርድር ወንም ምክክር መደረግ ካለበት በኦሊሴ ጎነባሳን ጀማካኝነት የሚካሄደውን የሰላም ጥረት ብቻ ይደግፋል ባይ ነው። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ደመቀ መኮንን መንግስት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ሆኖት ኦሊሴ ጎነባሳን ጀማካኝነት የሚካሄደውን የሰላም ድርድር ጥረት እንደግፋለን ሲሉ አረጋግጠዋል። አቶ ደመቀ መኮንን በአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ደህንነት ጉዳዮች ኮሚሽነር አምባሳደር ባንኮሌ አዲዮዮ ጋር ተወያይተዋል። በውይይታቸውም አቶ ደመቀ መንግስት ዘላቂ ሰላምን ማረጋገጥ የሚያስችሉ ተግባራትን በመውሰድ ላይ መሆኑን ተናግረዋል። በዚህም በስር የነበሩ ታዋቂ ፖለቲከኞች መፈታታቸውን በመላ ኢትዮጵያ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ መነሳቱና ብሔራዊ መግባባትን ለመፍጠር አገር አቀፍ የምክክር ኮሚሽን መቋቋሙን አንስተዋል። መንግስት በትግራይ ክልል የሚኖሩ ዜጎችን ደህንነት ለማረጋገጥ ሰብአዊ እርዳታ ያለ ገደብ እንዲደርስ ለማድረግም የተናጠል የግጭት ማቆም ማድረጉን አብራርተዋል። ለአብነትም ወደ መቀለ ከሚደረጉ ተከታታይነት ካላቸው የእርዳታ ጫኝ አውሮፕላን በረራዎች በተጨማሪ በተባበሩት መንግስታት ድርጅት ጥላ ስር በሚንቀሳቀሰው የዓለም ምግብ ፕሮግራም አስተባባሪነት የትላንቱን ጨምሮ እርዳታ ጫኝ ተሽከርካሪዎችን ከነዳጅ ጫኝ ቦቴዎች ጋር ወደ መቀለ እየላከ ስለመሆኑም አስረድተዋል። በዚህ ወቅትም አቶ ደመቀ መኮንን መንግስት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴ ጎነባሳንጆ ማካኝነት የሚካሄደውን የሰላም ጥረት እንደምትደግፍ አረጋግጠዋል። አምባሳደር ባንኮሌ አዲዮዮ በበኩላቸው በኢትዮጵያ ዘላቂ ሰላም ለማምጣት እየተወሰዱ ያሉ እርምጃዎችን አድንቀዋል። የተጀመሩ ስራዎች በሀገሪቱ ዘላቂ ሰላም እንደሚያመጡ እምነታቸው መሆኑን መግለጻቸውን ከኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ ጽህፈት ቤት የተገኘው መረጃ ያሳያል። የመረጃ ጥንቅራችን ቀጥሏል። ወደ ሸገር ታይምስ ቤተሰቦች አንድ ጉዳይ እንጨምርላችሁ። የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ለጥቁር ህዝቦች ታሪክ ቅርስ ማቆያና የትምህርት ማዕከል ምስረታ ሂደት መፋጠን ድጋፍ እንደሚያደርጉ ተናግረዋል። አቶ ኃይለ ማርያም ደሳለኝ ከጥቁር ህዝቦች የህግ የታሪክና የማህበራዊ ሳይንስ ምሁራን ጋር ለንደን በሚገኘው የኢትዮጵያ ኤምባሲ ተወያይተዋል። በውይይታቸው ምሁራኑ የጥቁር ህዝቦችን ታሪክ የቅርስ ማቆያና የትምህርት ማዕከል በአዲስ አበባ ለማቋቋም የሚያደርጉትን ጥረት እንደሚደግፉም ተናግረዋል። የምሁራኑ ዓላማ ጥቁር ህዝቦች ላይ የተጫነውን የበታችነት ስሜት ለመቅረፍ የሚያስችል በመሆኑ አዲስ አበባ ላይ ማዕከሉን ለማቋቋም የሚደረገውን ጥረት እንደሚደግፉ ማረጋግጠዋል። የጥቁር ህዝቦች ታሪክ ምሁር የሆኑት ደራሲ ሮቢን ወከር ከድረ ቅኝ ግዛት በኋላ በጥቁር ህዝቦች ላይ ያተኮረው ትርክት እጅግ የተዛባና በረቀቀ መልክ የበታችነት ስሜት ለማስረጽ ያቀደ መሆኑን ተናግረዋል። ጥቁር ምሁራን በሚያደርጉት ያላሰለሰ ጥረት ጥቁር ህዝቦች በራስ መተማመን ላይ የተመሰረተ ስነ ልቦና መላበስ ወቅቱ የሚጠይቀው ጉዳይ መሆኑንም አብራርተዋል። ለዚህም ከቅኝ ግዛት በፊት የነበረውን የጥቁር ህዝቦች ታሪክና ቅርስ መመርመር የሚያስችል ማዕከል አዲስ አበባ ላይ መመስረት ወሳኝ መሆኑን ነው ያመላከቱት። ለንደን የሚገኝ የኢትዮጵያ ኤምባሲም ቡድኑ ማዕከሉ አዲስ አበባ ለማቋቋም የሚያደርገውን ጥረት እንደሚደግፍ አስታውቋል። የቡድኑ አስተባባሪ ትውልደ ኢትዮጵያዊ ጸጋዬ ጫማ በበኩላቸው ቡድኑ አባላቱን በመያዝ የማዕከሉን ምስረታ ለማቀላጠፍ ወደ አዲስ አበባ እንደሚጓዝ ገልጸው ለተደረገላቸው ትብብር ማመስገናቸውን ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመለክታል። አቶ ኃይለማርያም ደሳለኝ ከሰሞኑ ለቢቢሲ በሰጡት ቃለ ምልልስ በሩሲያና በዩክሬን ጦርነት የታየው የምርት እጥረት ለአፍሪካ ብሎም ለኢትዮጵያ ቀጣይ የቤት ስራ ፍንጭ የሚሰጥ ነው ሲሉ መናገራቸው የሚታወስ ነው። የሁለቱ ሀገራት ፍጥጫ ወይንም ጦርነት አፍሪካ 1.2 ቢሊዮን ለሚሆኑ ዜጎቿ በራሷ አቅም አምርታ ለመመገብ የግዴታ መስራት እንዳለባት ትምህርት የሚሰጥ ነው ሲሉ አቶ ኃይለማርያም ደሳለኝ መናገራቸው የሚታወስ ነው። ለዚህ ደግሞ የአፍሪካ ባለሀብቶችና የአፍሪካ መንግስታት በግልጽ እየገባቸውና ብልጥ እየሆኑ መጥቷል ሲሉ የተናገሩት ኃይለማርያም ደሳለኝ አፍሪካ ለዜጎቿ በበቂ ሁኔታ መመገብ ከቻለች ከኢኮኖሚ ብቻ ሳይሆን ከፖለቲካ ተጽዕኖ በፍጥነት ነጻ ልትወጣበት የምትችል መልካም አጋጣሚ ነው ሲሉ ለቢቢሲ በሰጡት ቃለ ምልልስ ተናግረዋል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ መረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።